ሰላም እንዴት ናችሁ? ጤና ይስጥልኝ። እንዴት ከረማችሁ የዩቲዩብ ፋሚሊዎቼ? ትንሽ ሰሞኑን ጠፍቻለሁ። አይ ኖ በስራ በቤተሰብ በተለያዩ ምክንያቶች ትንሽ ጠፍቻለሁ። ዛሬ ግን ይኸው መጥቻለሁ። ስመጣ ደግሞ ቱርክ ላይ ነው የተገኘሁት። በስራ ምክንያት ቱርክ መጥቻለሁ፣ ኢስታንቡል። እና እዛ ያለውን ሁኔታ ነው ዛሬ የማሳያችሁ። ሾፒንጉ ምን ይመስላል፣ አገሪቷ ምን ትመስላለች የሚለውን ነው ማሳያችሁ። አንዱ ሰው ኤክሳይትድ፣ የመጀመሪያ ጊዜ ነው ቱርክ ስመጣ እና ደስ ብሎኛል። ያው ቱርክን የምናውቀው በሙቪያቸው ነው አይደለ? በቃና ላይ በሚታዩ ሙቪዎች ነው የምናየው። እና ፎር ሪል ደግሞ እዚህ መጥቼ ያለውን ነገር እናያለን ማለት ነው። ስመጣ ላይክ ሚድናይት ላይ ነው የገባ ነው። ሚድናይት ላይ ገብተን ሎክዳውን ይኖራል ተብለን ነበር ያው በኮቪዱ ምክንያት። ነገር ግን ዛሬ ሙሉ ቀኑን መውጣት ይቻላል። ሎክዳውን የሚጀምረው ላክሊ ከሚድናይት በኋላ ነው። ስለዚህ ማየት እንችላለን አገሪቷን። ተከታተሉኝ፣ ምን እንደሚመስል እናያለን አብረን። አብራችን ቆዩ። እሺ እንደምታዩት ያው ትጥቅ አዘጋጅተናል፣ ማስክ አድርገናል። ትንሽ ወይዘሩ በረድ ይላል፣ የኢስታንቡል ትንሽ ብርድ አለ አሁን። ስለዚህ ጃኬት አድርገናል፣ ሾፒንግ ስለሆነ ምኞች ጫማ ነው ማድረግ ያለብን። ጃኬታችንን አድርገን ነው የምንወጣው። እንሄዳለን አብረን፣ ተከታተሉኝ። እንደምታዩት አሁን ታክሲያችን መጥቷል። ታክሲዎቹ የሚሰሩት በሜትር ነው። ከሆቴላችሁ ስትወጡ፣ ካረፋችሁበት ቦታ ስትወጡ ያው በሜትር ይሰራሉ። ነገር ግን ስትመለሱ አገሪቷ ላይ ትንሽ የትራፊክ ጃም ስላለ እኛ ደግሞ በሄድንበት ሰዓት ከተወሰነ ወይም ከምሽቱ አንድ ሰዓት ጀምሮ ሎክዳውን ነው ስለተባለ ቀን ላይ ያው ቶሎ ሰው የሚገዛውን ገዛዝቶ ወደ ቤቱ በሚገባበት ሰዓት ትራፊክ ጃም ስለሚበዛ ሜትሩን ያቆሙትና ያው የራሳቸውን ተመን አውጥተው በዛ ተመን መሰረት እንድትከፍሉ ያደርጓችኋል ማለት ነው። እንደምታዩት እዚህ ጋር መስጊድ አለ። የቱርክ ውስጥ ከ90% በላይ የሚሆነው ህብረተሰቧ የሙስሊም እምነት ተከታይ ነው። ቱርክ እንግዲህ የ3000 ዓመት ታሪክ ያላት ሀገር ናት። እንደገና በኢስታንቡል ደግሞ ከቱርክ ውስጥ በጣም ትልቋ ከተማ ናት። ኢስታንቡል ወይም ቱርክ ለሁለት የተከፈለች ሀገር ናት። ይህም ማለትም በኤዥያ እና በኢሮፕ፣ ግማሽ ፓርቷ ወደ ኢሮፕ፣ ግማሽ ፓርቷ ደግሞ ወደ ኤዥያ የሆነው ነው። ኦልድ ሲቲ ወይንም የድሮ ጥንታዊ ከተማ የሚባለው ግን ወደ ኢሮፕ ያለው ፓርቷ ነው ማለት ነው። የተለያዩ አይነት የሾፒንግ ቦታዎች አሏት። ግራንድ ባዛር የሚባል አለ። ግራንድ ባዛር እንግዲህ ልክ እንደ መርካቶ በጣም ትልቅ የሆነ ሾፒንግ ሴንተር ነው። ይሄ በጅምላ ለሚገዙ ሰዎች የተለያየ አይነት ምርጫ ያለበት እና በጣም ብዙ ነው። እኛ ግን ያው አሁን እኔ በሄድኩበት ወቅት ቀኑ ስለማይበቃ ወይም ሰዓቱ ስለማይበቃ ከምሽቱ አንድ ሰዓት ጀምሮ ሎክዳውኑ ስለሚጀምር በሚበቃኝ ሰዓት መሰረት ያው ወደ ሞል ነው የሄድኩት። ሞል አለ። እዛ ሞል የፈለጋችሁትን አይነት ነገር የምታገኙበት ሞል ነው። እሱን ነው ዛሬ የማሳያችሁ። እንደሚታወቀው ኢስታንቡል የቱርክ የንግድ ከተማ የምትባል ሀገር ናት። የተለያዩ አይነት ነገሮችን ወደ አገር ውስጥ ከቱርክ ኢምፖርት ማድረግ ይቻላል። ዋና ዋና ኢምፖርት የሚደረጉ ነገሮች ያው በቴክስታይል የታወቀች ናት፣ በጨርቃጨርቅ ምርት፣ የሴት አልባሳት፣ የልብስ አልባሳት፣ እንደዚህ አይነት ነገሮችን ማግኘት ትችላላችሁ አገር ውስጥ። ይህንን ፕሮዳክት እነዚህ ቴክስታይል ፕሮዳክቶችን አምጥቶ በደንብ አትርፎ መሸጥ የሚቻልበት እንትን ነው። እንደውም እኔ እስካሁን ከሄድኩባቸው ሀገሮች ባንኮክ፣ ዱባይ፣ ቱርክ የተሻለ የቴክስታይል ምርት የምታገኙበት አልባሳትን የምታገኙበት ነው። የህፃናት ልብስ ላይ መስራት ለሚፈልግ ሰው በተለይ የህፃናት መጫወቻዎች፣ አልባሳት ላይ እንደዚሁም ጫማ መስራት የሚፈልግ አዲስ አበባ ውስጥ ቱርክ ትክክለኛ አገር ናት ብዬ ነው እስካየው ድረስ ያመንኩት ማለት ነው። እንደዚሁም የሴቶች አልባሳት፣ የወንዶች አልባሳት፣ ጫማዎች በተሻለ ጥራት
ከነ ባንኮክ ከነ ዱባይ በተሻለ ጥራት በዩሮፕ ስታንዳርድ የምታገኙበት ምርት ቦታ ነው ማለት ነው ቱርክ። እንደዚሁም ራሳቸው እነዚህን ፕሮዳክቶች አምራቾች ናቸው። እነሱ ቴክስታይሉንም ጫማውንም ራሳቸው አምርተው የሚሸጡ ናቸው። ግን እንደነገርኳችሁ ጥራቱ የዩሮፕ ስታንዳርድን ያዘ ነውና እንደውም እስከዛሬ ለምን ቱርክ አልመጣሁም ከነ ባንኮክና ከነ ዱባይ የተሻለ ሆኖ ነው ያገኙት ማለት ነው። ሌላው የምንጣፍ ቢዝነስ የምትፈልጉ ከሆነ የቤት ምንጣፍ ማለት ነው እነዚህ የሳሎን ምንጣፎች በተሻለ ጥራት በተሻለ ኳሊቲ እንደዚሁም ውበት የምታገኙበት ሀገር ነው። ብረታ ብረት ንግድ ላይ መሰማራት የሚፈልግ ሰው እንደዚሁም ኤሌክትሮኒክስ ምርቶች ላይ መሳተፍ የሚፈልግ ሰው ቱርክ ትክክለኛ ቦታ ናት ብዬ ነው እኔ የወሰንኩት ማለት ነው። ያመንኩት ስቃየሁት ድረስ ማለት ነው። አሁን የመጣንበት ሞል ይሄው እንደምታዩት የፋሂር የተባለ ሞል ነው። እሱ ውስጥ የማታገኙት አይነት እንትን የለም። እንደነገርኳችሁ ያለኝ ጊዜ በጣም አጭር በመሆኑ ሎክዳውንም ስለመጣ በዚህ በኮቪዱ ምክንያት እና ያለችን ጊዜ ያው 24 ሰዓት ስለ ሆነች በዛች ሰዓት መሄድ የቻልኩበት እዚህ ሞል ላይ ነው። ነገር ግን በሄድኩበት ሰዓት ሙሉ በሙሉ የፈለግኩትን ነገር ያገኘሁበት ቦታ ነው። የኢሮፕ ብራንዶች፣ የአሜሪካ ብራንዶች እነ ቪክቶሪያ ሴክሬት፣ ሰሃራ፣ ኤችኤንዲኤም፣ ኪኮ እንደዚሁም የኮስሞቲክስ ምርት የሆነ የማታገኙት አይነት ብራንድ የለም እዚህ ሞል ውስጥ ማለት ነው። እንደዚሁም ኤክስቼንጅ ከፈለጋችሁ የኤክስቼንጅ ዞን ሞል ውስጥ ታገኛላችሁ። ኤክስቼንጁ እኛ በሄድንበት ሰዓት 8.5 ነው። አንድ ዶነሱ 8.5 ነው በእነሱ ብር ማለት ነው። እዚህ ጋር የምታዩት ብራንድ ዲፋክቶ ይባላል። የሀገሪቱ ኖን የሆነ እንትን ነው፣ ብራንድ ነው። የራሳቸው ምርት የሆነ ዲፋክቶ የሚባል ነው። ስፔሻሊ ለኦፊስ ልብሶች፣ የኦፊስ ልብሶች የምትፈልጉ ከሆነ እንደምታዩት እዚህ ጋር ሙሉ ሱፍ የሴት አለው። ዋጋው በጣም ተመጣጣኝ ነው። ጠቅላላ ሁለቱ ወደ 250 በእነሱ ማለት ነው የሚሆነው። ማክሲመም 300 ነው የሚሆነው ብደምሩት። በጣም ርካሽ ነው። ጫማም እንደምታዩት ሴል በዛ በሄድኩበት ጊዜ ሴል ወጥቶ ነበረ። እና ይሄ የኦፊስ አታየሮችን የምታገኙበት ቦታ ነው ይሄ ዲፋክቶ የሚባለው። እንደዚሁም ኦኬዥናል ልብሶችን ማግኘት ትችላላችሁ። እነዚህ ደግሞ እንትን ያሉ እነዚህ ስኒከሮች፣ ከፍታ ያላቸው ስኒከሮች አሁን ናቸው። እነሱም ብራንዶች በርካሽ እዚህ ማግኘት ይቻላል ማለት ነው። ሁለተኛው ኮቶን የሚሉት እነሱ የሚጠሩት የራሳቸው አገር ብራንድ ቤት ነው። ይሄው እንደምታዩት እዚህ ጋር በሰልፍ ነው ሰው በሰልፍ ነው የሚገዛው 50%። እኔም አይ አም ሶ ኤክሳይትድ 50% ነበረ የሄድኩበት ሰዓት። እና የምታነሱት የምትጨብሱት ነው የምታጡት። አሪፍ ቤት ነው። እዚህ ጋር ደግሞ ኤልሲ ወኪ ወኪ የሚባል ቤት አለ። ይሄም የነሱ ብራንድ ነው። እዚህም በጣም በጣም ጥሩ እቃዎች ማግኘት የምትችሉበት ነው። ይሄ ደግሞ ፌሎ የሚባለው ደግሞ የጫማ መሸጫ ሱቅ ነው። እሱንም ማግኘት ትችላላችሁ። ሌላው ቤት እቃ የምትፈልጉ ከሆነ የቤት እቃ ሱፐር ማርኬት አላቸው ከታች። እዚሁ ሞል ጃቫሄሪ ሞል ሱፐር ማርኬት ከታች አለ። የምትፈልጉት የሱፐር ማርኬት እቃ መግዛት ትችላላችሁ። ይህ ደግሞ ኮክታስ የሚባለው ምንድን ነው የሀርድዌር እቃ መግዛት የምትፈልጉ ከሆነ የሀርድዌር ቦታ ይሄ ነው። ልክ እንደ አይኪያ ዩሮፕ የምታገኙት አሜሪካ፣ ዩሮፕ የተለያዩ ቦታዎች እንደዚሁም ኤዥያ የምታገኙትን አይኪያ እዚህ እነሱ ጋም አለ ማለት ነው። የተለያዩ ብራቶች ታገኛላችሁ። እንደዚሁም ታይልስ፣ ሌላው ያልነገርኳችሁ ቱርክ የምታገኙትና ወደ ኢትዮጵያ ኢምፖርት ማድረግ የምትችሉት ነገር የታይልስ፣ ይሄ የሴራሚክ ታይልስ በጣም በጥሩ ሁኔታ የሚሰራበት አገር ነው ማለት ነው ቱርክ። እንደም የልጆች መብራት አለ። ይሄንን ልጄ ቢያየው በስማም በጣም ኤክሳይትድ ነበር የሚሆነው። የልጆች መብራት ለቤታችሁ ለልጆቻችሁ መኝታ ቤት የምትገዙበት ቦታም አላቸው። ብቻ ቱርክ በጣም ለንግድ የሚሆን ሀገር እና በጣም ጥሩ አማራጭ ያለበት አገር ነው እኔ ብዬ የማስበው። እዚህ ጋር የምታዩቸው ምንጣፍ ናቸው። ቀያው ቅድም እንደነገርኳችሁ ሌላው ቢዝነስ ውስጥ መግባት የምችሉበት ከቱርክ የቤት ምንጣፍ ነው። በጣም በጥሩ ኳሊቲ፣ በጥሩ ውበት
እና ዋጋው ደግሞ ተመጣጣኝ የምታገኙበት ቦታ ነው ማለት ነው። ይሄ እነዚህ ምንጣፎች ያው ግራንድ ባዛር ማግኘት ይችላልላችሁ እንደሰማሁት እንደተነገረኝ ማለት ነው። እኔ ደግሞ እዚህ ሞል ውስጥም አግኝቻለሁ ማለት ነው። የተለያየ አማራጭ አላችሁ ይሄ እንትን በተመለከተ ማለት ነው፣ ምንጣፍን በተመለከተ ማለት ነው። እንደምታዩት ጥሩ ጥሩ ምንጣፎችንም ማግኘት ይቻላል ማለት ነው። እቺ መስታወት ራሷን አዲስ አበባ እዚ ኦራይል ጋር እቺን ራሱ ሰርተዋታል። ከዚህ ወስደው ይሁን ራሳቸው ፈጠራ እቺን አዲስ አበባ ማግኘት ይችላልላችሁ። ኦራይል አካባቢ ያለ መስታወት ጋር መስታወት ቤት መሸጫ አካባቢ ማለት ነው። ስታንድ ይሄ የቆመው እንትን ማለት ነው። መስታወት አዲስ አበባ ማግኘት ይቻላል። ኢን ኦፍ ኮርስ የኛ ዋልፔፐር ሴክሽን ነው። በጣም የሚያማምሩ ዋልፔፐሮች አሉ። ብሪክስ ማግኘት ይችላልላችሁ። ኤቭሪቲንግ እዚህ ጋር አለ እሱ። ይሄ የባትሩም ሴታቸው ነው። በጣም ነው የሚያምረው ሻወሩ ምኑ። ብዙ አይነት ቾይስ አላቸው እንደነገርኳችሁ። ይሄ የአይኪያ ሆኖ የነሱ ሀገር ብራንድ እንትን ነው ቤቱ ማለት ነው። ሶ ሴራሚክ ኤቭሪቲንግ እዚህ ማግኘት ትችላላችሁ። ይሄ የባትሩም እንትን ነው፣ ሴራሚክ አቸው ነው ይሄኛው። እዚህ ጋር የምታዩት የቤት ማስዋቢያ እቃዎች የሚገኙባት ሱቅ ነው። ላግዠሪ ጣሪያውን ሲደርስ ማለት ነው። ይሄ በቃ በጣም በጣም የሚያማምሩ እቃዎች ናቸው። ላያቸው ላይ ያለው ዲቴይል እንዴት እንደሰሯቸው ምናምን ስታዩ በቃ በጣም ደስ የሚል ነው። እንደነገርኳችሁ እዚህ ጃቫሂሪ የሚባለው ሞል ውስጥ ማግኘት ትችላላችሁ እነዚህን። እኔ ኔክስት ታይም ስመጣ ዴፊኒትሊ እነዚህን ነገሮች እንደምገዛ የቤት ማስዋብ ሆቢም ስለሆነ ስለምወድ። ትንሽ ኤክስፔንሲቭ ናቸው ግን ወርዝ ያደርጋሉ። ብትገዟቸውም የማይቆጩ አይነት እቃዎች ናቸው ማለት ነው። ልጅ ካለ ትንሽ ያው ያስቸግራል እንደዚህ አይነት እቃ ግን ዴፊኒትሊ ያምራሉ። ሌላው የህፃናት መጫወቻ መግዣ ቦታዎች ናቸው። እዚህ ቤት ሴል ካልሆነ ትንሽ ኦፍ ኮርስ ኤክስፔንሲቭ ነው፣ የእቃዎቹ ትንሽ ውድ ናቸው። እንደዚህ እንደ ሱፐር ሂሮዎቹን ልብስ ምናምን መግዛት የምትችሉበት ቦታ ነው ማለት ነው። እንደዚህ መጫወቻ ሂሮ መጫወቻዎችን ማግኘት የምትችሉበት ቦታ ነው። እንደምታዩት በቃ ይሄ ሞሉ ነው፣ ትንሽ ሰፋ ያለ ነው። ዲስታንሳችሁን ጠብቃችሁ የምትሄዱበት ነው። ሾፒንጋችንን ጨርሰን እየተመለስን ነው። እንደምታዩት ቱርክ ወደ ዳገታማ ቦታ ላይ የተሰራች ሀገር ናት። በጣም ደስ የምትል ከተማ ናት። ለንግድ የምትመች ቦታ ናት። እስከ ዛሬ እንደነገርኳችሁ ለምን እዚህ አልመጣሁም፣ ባንኮክ ዱባይ ነበረ እኔ የሚሄደው ለንግድ ማለት ነው። ግን እዚህ ብትመጡ የተሻለ አማራጭ የምታገኙበት ከተማ ነው። በሌላ ቪዲዮ እስክንገናኝ ሰብስክራይብ ማድረግ እንዳትረሱ። ባይ ባይ።